ይህ ከዜና ባሻገር ፕሮግራማችን ነው። የሰው ልጅ ከአቅል ጋር የተፈጠረው የሰው ልጅ ካንደበት ጋር የተፈጠረው ስለዚህ ሰው ነው በመፈጠሩ ብቻ ሐሳቡን በነጻነት የመግለጽ መብት አለው። እንደነዚህ አይነት ህጎች እና ደንቦች ተደጋግመው በመነገራቸው ጋዜጠኞቻችን የተለያዩ ቦታዎች እንዳይሄዱ እንዳይንቀሳቀሱ ያደረጉ ናቸው። ብዙ ሀገራት ተበጥብጠዋል በሶሻል ሚዲያ እንደምናውቀው ካረብ ስፕሪንግ ጀምሮ በሄት ስፒች ማይናማር ውስጥ አይተናል በሙስሊም ሮሂንጃዎች ላይ ደረሰው ነገር። ውጭ ሀገር ያለን ሰው ወይ ደግሞ ማንነቱ ያልተለየን ሰው እንዴት ነው መቆጣጠር የሚቻለው? ሰዎች መንግስትን ክሪቲሳይዝ እንዲያደርጉ እንዲተቹ ነጻነት አላቸው? ከቀበሌ ሊቀመንበር ጀምሮ ብዙዎቹ የሚያስቸግሩት እንዲህ አይነት ሁልጊዜ ጋዜጠኞች ላይ መገናኛ ብዙሃን ላይ የሚጨመሩ ጫናዎች በስተው ነው። የህግ ማዕቀፍ ያስፈልጋለው። ልክ እንደ እግር ኳስ ጫዋታ መጫወት ይቻላል ሜዳ ውስጥ ግን ኦፍሳይድ ደግሞ የሚባል ህግ አለ። የተለያዩ አስጨናቂ ህጎችን በተከተክነ ቁጥር በጣም አስቸጋሪ ሙያ እንደሆነ ሊታወቅ ይቀባል። ጤና ባለሙያዎች ቫይረስን ኮንቴይን ማድረግ የሚችሉት ከሚለጹን ሳሳብ የተቀዳ ነው እና ሄት ስፒችን እንደ ቫይረስ እንውሰደው፣ ፌክ ኒውስን እንደ ቫይረስ እንውሰደው።